አስተውለታ ቃል ስምህንና ህልምህን እየኖርክ ነው ብዬ አስባለሁ። አንተ ይሄን አስተውለታ ቃል ለኢትዮጵያችን ያለህን ነገር በቃ ከሚገባው በላይ አቃለሁ። ከዛሬ 30 ዓመት ጀምሮ ያለ ጊዜም ሽበታም እንዳረጋህ አቃለሁ። ሽበቱ የዛሬ አይደለም እንጂ ቆየት ብሏል እሱና እንደው ከሀገር ርቀህ ከቤተሰብ ርቀህ ከምትወደው ሙያ ርቀህ ከኪነ ጥበቡ ማለቴ ነው ርቀህ ያ 23 ዓመት እንዴት ነው ያለፈው? ሌላው ጥያቄ ውስጣዊ አይነት ጥያቄ ነው የምጠይቀው። ይሄ ጥያቄ በወጣትነት ዘመናችን ያኔ ክፍለ ሀገር በመንዞርበት ሰዓት ኤርትራን ጨምሮ በመንዞርበት ሰዓት ድሮ በጣም በስራም በምን በተለያየ ነገር ከሰውም ጋር ተጋጭተ ስትናደድ ምናምን ስትል አጠገብ የሚገኘውን ሰዓት መንጭቀ በመወርወር ነበር ንዴትህን የምታበርደው። ከዛ ንዴቱ እየጨመረ ከመጣ አካባቢህ ላይ ካለ ግድግዳ ጋር ለሁለት ሶስት ጊዜ በቴስታ ምናምን ተጋጭተ እሱ ማልበቃ ካለ ራቅ ያለ ኮረንቲ ሁሉ ትልክበት ጊዜ ነበርና ከዛ በኋላ ግን ዘመኑ ተቀይሮ ዛሬ ሞባይል ልጃችን ላይ ይዘን መንዞረው ማንረሳው ነገር ቢኖር ሞባይል ነው። ከቤት ስመጣ ስንት ሞባይል ሰበርክ? ያን ዲት ሳለ እኔ ሁለት ሞባይል ሰበር አስተውሳለሁ። አንዱ የሰርግህ ነገር ሲሆን እንደ ዛሬ ማታ ሪሄርሳል ስናደርግ የሚዜ ሪሄርሳል ማሪዮት ሆቴል ዋሽንግተን ዲሲ ስናደርግ ስንት ሰበር አይቻለውና ከዛ በኋላ ስንት ሰበርክ? ያን ዲት ሳለ ግን የማይቀር ጥያቄ አንድ ጥያቄ ታማኝ ህዝብ ለህዝብ ቡድን አባላት 3-4 የሚሆኑ ዋሽንግተን ዲሲ ላይ ሲጠፉ ከበሮ መቼው በቃ ከበሮ መቼው በዛን ሰዓት አልነበረም ጠፍቶ ነበርና የዛን ቀን ደግሞ በነጋታው ደግሞ ኮንሰርት ነበረን። ከበሮ መቼ ጠፋ ማለት የአንድ አውቶቡስ ሹፌር ጠፋ እንደማለት ነው። እኔ የምቆጥረው በግሌ የምቆጥረው በቃ ድራመር ከሌለ ከበሮ መቼ ከሌለ በምን ሊሰራ ይችላል? በጠረጴዛ አይደበደብ ነገር በመንግስትም ደረጃ ጉዞውን አቋርጣችሁ ተመለሱ እስከመባል የደረሰበት አስደንጋጭ ነገር ነበር የተከሰተው። እና ይሄ ጉዳይ ትርኢቱ እንዲካሄድ እኔ እሰራዋለሁ ብለህ በፈቃደኝነት ከበሮ ትኩር ብለህ እንኳን አይተው የማታውቀውን ከበሮ የዛን ቀን እሰራዋለሁ ብለህ ከበሮ ላይ ተቀመጥክ። እኛ ድምፃውያን ግራና ቀኝ ሆነን ያሉትን የሁለት ሰዓት ፕሮግራም ዘፈኖች በግራና በቀኝ ጆሮህ ላይ እየጮህን ተለማምደው ከስድስት ሰዓት ባላነሰ ልምምድ ተለማምደህ ለሚቀጥለው ቀን ኮንሰርት በቃ እና በሚገባ ነገር ተወጣው ማመን የሚያቀት ነው። ሁሌ ነው የማነሳው ይሄን ነገር እና ሙዚቃ ላይ ያቁጭ ብለህ ስትነሳ አንድ ነገር ይዘህ እንደምትነሳ አውቃለሁ። የእያንዳንዳችንም ግጥም እንደምታውቀው አውቃለሁ። ምንም ማለፍ እንደማትችል አውቃለሁ። እና ግን የዛን ቀን እንዴት ተኛህ? ከስራው በፊት የነበረ ወጣው ይሆን አልወጣው የሚሆን የሚለውን ጭንቀት ከዛ በኋላ ትሪቱ ካለቀ በኋላ የዛን ቀን እንቅልፍህ እንዴት ነበረ? ከ1983 ዓመተ ምህረት ጀምሮ የኢትዮጵያ አርቲስቶች ለኢትዮጵያ አንድነት ስታዲየም ስራ ከሰራንበት ጊዜ ጀምሮ የማስተባበር አቅምህና አንተ ያለህበት ነገር የመሳካቱ ምስጢር በጣም የሚያስደስት። ከዛ በኋላም አሜሪካን ሀገር ብዙ ስራዎች ተሰርተዋል እንደዚሁ በማስተባበር ወጋየሁ ደግነቱ ላይ ያስተባበርክበት መጠን ለገንዘብ ምንም ግድ እንደሌለ አውቃለሁ። ከድሮም ጀምሮ አልፎ ተርፎ የራስህን ገንዘብ ኮንትሪቢዩት አድርገህ ብዙ ነገር ያደረካቸውን ነገሮች አውቃለሁ። መግለጽ አያስፈልግም። ግን ወጋየሁ ደግነቱን ህንድ ሀገር ድረስ ወስደህ ያሳከምክበት ነገር በጣም ነው የሚገርመኝ። የጥላሁን ጉዳይ ምን በቃ ጥላሁን ነው አውቃለሁ። ለጥላሁን ያለህን ፍቅር አውቃለሁኝ። እና መግለጽ በሚያቀተኝ ሁኔታ ላይ ብዙ ነገሮች የተበላሹ ነገሮች ተቃንተው ወደ $70,000 ምናምን የተሰበሰበበት ጊዜ አለ። ለሀገራችን የተላከ ገንዘብ አለ። ያን አስባለሁ። ብዙ ነገሮች በአንተ ዙሪያ የተደረጉ ነገሮች አሉ። እና ይሄ የመባረክ ሚስጥር ብትነግረኝ ደስ ይለኛል። ለህዝቡ ብትነግር ደስ ይለኛል። ይህን ሁሉ ዓመታት የሰዎች ቁጣ፣ ስድብ፣ ግልምጫ አለፍ ብሎኝ ከታማኝ ጋር መታየትና ከታማኝ ጋር አብሮ መዋል እስከሚያስፈራ ድረስ ወንጀል እስኪመስል ድረስ ያልተናወጥክ፣ ያልተበገርክ፣ ያልደነገጥክ፣
ገንዘብ ያላንበረከከህ አንገትህን ያልደፋህ እና ብለህ አሸናፊ የሆንክ የጽናት ተምሳሌት መሆንን ታውቃለህ። አመሰግናለሁ ታማኝ። ፀሐዬ ነበር እንግዲህ ከባር ነው በጣም በጣም አይዞ ጥያቄዎቹን ጽፈይላል ጽፈልሽና እኔ የለሁም ምንም ማስተዋወስ አልቻልኩም በትዝታ ታዲያ ተሰለ ያ ብዙ ነገር አምሮዬ ውስጥ እንዲመጣ ነው ያደረገው። ፀሐዬ ይልክ ነው በጣም ጓደኞች ነበር። የሚገርምሽ አሁን በልጅነቴ እንዳለው በጣም በጣም አስቸጋሪ ጸባይ ነው ያለኝ። መላተው ነው እኔ ደስ ነው የሚለኝ በቃ በቀን አንዴ ሳልጣላ ኳልኩ ራሱ ልክ አይደለም። ከጥላውን ጋር ጣልቻለሁ ከነዋይ ጋር ጣልቻለሁ ከብዙዎቹ ጋር ተጣልቻለሁ። ፀሐዬን አልጣላሁት። ልትጣዩ የሚከብድሽ ሰው ነው በቃ በጣም እንዴት እንደምገልጸው አላውቅም። የሚከብድ ሰው ነው ማለት በቁም ነገር ነው የምታገኘው። ለመጣላት የማይመች እኔ እንግዲህ ውሃ ቀጠነ የምል ሰው ነኝ። ግን አንድ ሰሞን አኩርፌዋለሁ። እሱም በራሴው ነው እንጂ እሱ ትም ብሎ አይደለም። ሳልጣለው በመቅረቴ ከመቆጭባቸው ሰዎች ነው ማለት ነው። እና ብዙ አሳልፈናል። በነገራችን ላይ አሁን ብዙ ፀሐዬን የሚያውቀው በድምፃዊነቱ ብቻ ነው። በግሉ በግል ባህሪው እሱ አሁን እኔን የሚጠይቀኝ እኔ ነበር መጠየቅ። የመጨረሻ ተንኮለኛ የመጨረሻ በእያንዳንዳችን ላይ የማይሰራው ነገር የለም። እና ፕሮግራምሽን በጣም ስለሚያሰፋ ተወዋለሁ። ስለሱ የሰራቸውን ስራዎች ተወዋለሁ። እና ጥያቄዎችን አንባለ መልስ። እሺ አስታውሽኝ። አሁን የመጀመሪያው ጠፍቶብኛል። ጽፍ ያለ ምንም ሀሳብ አይገባም። የመጀመሪያው ጥያቄ የፀሐዬ የነበረው በሀገር ውስጥና በውጪ ታምነህ እስከ ዛሬ ድረስ ከጽናት ቆይተሃል? ይኸውልሽ እኔ አመሰግናለሁ። እንደዛ አይነት ከጓደኛሽ ማግኘት ቀላል አይደለም። በደንብ ያቀኛል ፀሐዬ። በቅርብ የሚያቆኝ ያቆኛል። ለመታመን ለምናምን ብያረኩት ነገር የለም። ውስጤ የሚነግረኝን ነገር ነው ሳረጌ ኖርኩት። እና ግን ወደ ሀገሬ ስመለስ ያየሁት ነገር አሁንም መግለጽ አልችልም። ለምን ምን አርጌ ነው ይሄ ህዝብ ምን የሚል ጥያቄ ነበረ። አይሻውን የሞቱ የተነሱ ውለታ መክፈል ቢቻል ለዚህ ህዝብ ሁለት ሶስቴ ብሞት ደስ ይለኛል። ምክንያቱም ማነኝና ነው እንደዛ በዝናብ በፀሐይ እኔን ስጠብቅ ምናምን ሳይ ምን እከፍላለሁ? መጀመሪያ ክብር ለእግዚአብሔር፣ ከመሬት አንስቶ ሰው የሚያደርግ እግዚአብሔር ነው። ከዛ ይሄ በየ ነው ሊቸግርሽ ይችላል። ለክፉ ጊዜ ብለሽ የምታስቀምጪው ገንዘብ ምናምን ይኖርሻል። ለክፉ ጊዜ የማስቀምጠው ፍቅር የሰጠኝ ህዝብ ነው። እድል አግኝቼ አላመሰገንኩትም እዚህ ኢትዮጵያ እያለሁ። እና ለኢትዮጵያ ህዝብ በሙሉ ዝቅ ብዬ ነው እጅ የምነሳውና አክብሮቴን የምገልጸው። ያን የምገልጽበት ቃል የለኝም። እና እግዚአብሔር ደግሞ ይህን ፍቅር እንዳላበላሽ ልቦና እንዲሰጠኝ በዚህ መታበይ ልብ ማበጥ ፈጥሮ ፈጣሪንም ህዝቡንም እንዳላስቀይም እግዚአብሔር እርዳኝ ነው የምለው። መልካም። ስለዚህ ፀሐዬን የመጀመሪያ ጥያቄ መልሰናል ብለን አስባለሁ። አዎ። እሺ፣ ወደ ሁለተኛው ጥያቄ ፀሐዬ፣ እንዴት ቻልክ? ሁለተኛው ከሀገር ርቀህ ከኪነ ጥበብ ርቀህ ከቤተሰብ ርቀህ መኖርን እንዴት ቻልከው? 23 ዓመት ነው። ያ አሁን ፀሐዬ ይሄንን ያውቃል በደንብ እንማልችል መሆኔን። የመጀመሪያው ረጅሙ ጉዞ ከሀገሬ ወጥቼ ኖርኩት ህዝብ ለህዝብ የሄድን ጊዜ ጉድ እስክንል እውነት 3 ወር 4 ወር ልንቆይኛ ያ በፍጹም የሚታሰብ ሆነ። 4 ወር ቆየን። በጣም የሚገርም ነበር። እና ከዛ ውጪ እኔ አገ ከሀገሬ ወጥቼ ሌላ ሀገር ትብዬ ልኖር በፍጹም ሀሳብ አልነበረኝም። ይሄን ስልሽ እኔ ሳልፈልግ ቀርቼ አይደለም፣ ሁኔታዎች አልፈቀዱም። እና እንደ ዜጋ ማምንበት ነገር አለ። በደልን አልቀበልም እንደ ዜጋ። እንደ አንድ ሰው እምቢ ማለት ደስ ይለኛል። ለእኔ ብቻ ሳይሆን ለማየው ከልጅነቴም ነው። አንድ ሰው ለሁለት ሰው ቢጠቃ እኔ ልወቀው አልወቀው ጉዳይ አይደለም፣ ዝልዬ ነው የምገባው። እንደዛ አይነት መንፈስ ነው ያለኝ። እና የአገሬ ላይ የመጣው ችግር ማየው እንትን ሌላም ነገር ማስከፈል ቢችል ከፍላለሁ። ይሄን አምኜ ነው የምናገር። ይሄ በፖለቲካ የምርጫ ውድድር ወቅት ህዝቡ እንዲገዛ ምናምን የምናገረው ሀሳብ አይደለም። የምኖረው እሱ ነው። እና ብዙ ነገር አሳልፌያለሁ። ከሀገሬ ወጥቼ መኖር የማልችል ሰው ወጣሁ።
ከቤተሰብ መለየትም አልችል ሰው እኔ ከሰው ጋር መኖር ነው ሞዱ በተፈጥሮዬ እና ያን ያስቻለ ደሞ በዚህ ላይ የተፈጠርኩበት እንዳልኩሽ ሙዚቃ ነው ከሙዚቃ መለየትም ይችላል ሰው አይደለሁ ግን በቃ አምጣው ነው መጣ እቴ መድረክ ላይ ሙዚቃ ጓደኞቼ ኮንሰርቱ ነው ተመልካቾኛ በፍጹም አይታሰብኩ ሆነ ግን እና ያን ያስቻለኝ ያነሳውት ሐሳብ ልክ ነው ብሎ ሊናዬ ይነግረኛል ለዚህ የምትከፍለው ነው ይለኛል እና ለዛ ማድረግ የነበረብኝ ስለሆነ ዋጋ ከፍለሃል በደንብ በደንብ በተለይ ከኪነጥበብና ከሀገሬ መራቄ በጣም በጣም ጎርቶኝ ግን እንደ ጉዳት አልቆጥሮም መከፈል የነበረበት ነው ና ታክሳሃል ብለኝ አስባለሁ አሁን ባየኸው ነገር በጣም መልካም ሶስተኛው ጥያቄ ይጻሃዬ እኔንም አስገርሞኝ ነበር ድሮስትና ደድ ሰዓት ነበር ምሰብረው አሁን ደግሞ የሞባይል ዘመን ላይ አይ አይ አሁንማ እንደውም ጻዬ በትንሽ በመረት አልፎኛል ማለት ነውና ስንት ሞባይል ሰበርክ ይያለህ ነው አው ስናደድ እንደዛ ነኝ በጣም በጣም አንቺ በጣም አይለኛ ሰው ነበርኩ አይለኛ ስልሽ በጣም በቃ ምን በደቂቃ ውስጥ እንትን ማረግ ነበር እና አንድ ጊዜ እንደውም ያነሳ ከየት የመጣ ነው ግን እንደኔም ስላስገረመኝ እማ ሳይንስ ነው መመርመር አለበት እኔ ምን አቃለሁ ግን ከልጅነቴም ነው የልጅነት ጸባዬም መጣ መጣ በርዝጉ ይባል ነበር ሰፈር ውስጥ አንድ ሰው ነክቶኝ እኔን እንደዚህ በ የፈለገው ሊያክል ይችላል አንደኛ እኔ አሁን ልጅ ያለው አዲስ ዘመን የሚባል ቦታ ስኖር ቤታችን ከትምርት ቤቱ በእኛ ቤት በኩል ነው የምታልፈው ሶ ሌላ ነገር የለም እንደ ስዊስ ካናል ማለት ነው ሶ እኔን ተናግሮ አንድ ሰው በዛ እንዴት ያልፋል ሰው የማላገይ ከሆነ በድንጋይ መንገዱን ዘጋለሁ ዘጋና ድርድር መጀመር አለበት እኔ አጥር ላይ ነው የምቆመው ተማሪው እንዲህ ነው ማየው በቃ መጣ ተነስተውበታል ምናምን ይባላል እንደዛም በኋላ ግን ተሻሽያለሁ እኮ ወደ ሞባይል ምናምን በኋላ ነው እንጂ መጀመሪያ ድንጋይ ነበር እና አንድ ጊዜ አስመራ እየሰራን እኔ እየተናገርኩ ባክግራውንድ ሙዚቃ የሚከፍትልኝ ልጅ እየሰራው ያለ ድንገት ቴፑን አቆመውና ሪዋይንድ አደረገው እኔ ግማሽ ደርሻለሁ እንደገና ከዜሮ ልጀምር ነው ተበላሽ አብጄ ወደ እንትን መልበሻ ክፍል ስመጣ የመለሰልኝ መልስ ደስ የሚል አይደለም ወደ ግድግዳ ስለው ግድግዳውን ስመታው ሰዓቴ እንትኑ እንደዚህ አለ ከዛ ጥላውን አንተ ብሎ ሊቆጣይ ሞከረ ሰዓቱን መሬት ላይ ስለው ተበተነ ሰዓት ነዋይም ነበር ጻየም ነበር ዴ አለ ጥላው ይሄ ሰውዬ እንደዚህ ነው ጋሼን ሁሉ ይችላል ነው ምንኖረው አለ ነው ከዛ ያ ወደ ሁለተኛው ደረጃ እንደገና ብደቴ ቀጠለ እና እንደዛ ነበርኩ አሁንስ ያለኝ አሁንማ ስንት ነገር ለምጄ ቺዬ ብዙ ነገር ወደ ውስጤ ማስገባትና ወደ ውስጤ መተንፈስ ቺዬ እሱ ሁሉ የለም አሁን እኔም አቀው አለ ሁለት ሞባይል ሰብረሃል አንዱ የሰርግ ለትርሄርስ ያደረግን የሚዚዎች ርሄርስ ላይ ይላል ስንት ሞባይል ሰበርክ አለ የሞባይል ዘመን ነው ብሎ አው አይ ቁጥሩ ይታወቃል ብለሽ ግን አሁን ትቻለሁ ስለዚህ ብዙ ነው የተሰበረውን በለው አዎ ብዙ ነው ግን ትቻለሁ አሁን ያው አሁን ትቻለሁ ደሞ እንደዚህ አይነት ኢሜጅ አሁን ለህዝብ ሰጠው የሰውዬ ሞባይል ይዤም ሳይ እንዳይሮጥብኝ ሰው እንጂ መልካም አራተኛው የጻሃይ ጥያቄ በተለይ ህዝብ ለህዝብ ነው የሚያስታውሰው ህዝብ ለህዝብ በነበርንበት ሰዓት ወደ አሜሪካ ጉዞ አድርጋችሁ በነበረ ጊዜ ሶስት የሚሆኑ አብረዋቸው የነበሩ የቡድኑ አባላት ጠፉ የመጀመሪያው ያው ከበሮ መቺ ነው ልክ ነው ልክ ነው የሱን እስኪ ታሪክ አጫውት ሁላችንም ጧት ስንነሳ ልጆቹ ጎሏል መጀመሪያ ይመስላል ለቡና ወይ ለምናምን ወጥተው ይመለሳሉ ብለን ነው ስናይ እውነት ሆነ ወዲያው እንግዲህ ያን ጊዜ የቡድን መሪ የሚባሉ አሉ አምባሳደር ካሳ ከበደ ከኢሰፓ የተወከለ ሰው አለ አቶ ታደሰ ወልዴ የሚባል እነዚህ አመራሮቹ ለብቻ ጥግ ይዘው ይነጋገራሉ እና አይ ቲንክ ኮሎኔል መንግስቱ ጋር ተደወለ እና በአስቸኳይ ከኢምፔሪያል ሳገር ውጡ ተባል ተመለሱ ተባል እንግዲህ ታይሽኛ ግን ወጣት ነን አሜሪካንን ልናይ ነው የመጀመሪያ ቀናችን ነው አለምን እናያለን ስንል በአንድ ቀን ልንመለስ አይደረግም እና ታደሰ ወርቁ ላልኩሽ ሄጄ ለምን ነው የምንመለሰው እኔ ላጥን አልኩ ባህሬን ከልጅነት ጀምሮ ያቀረ እውነት እኮ ሄባ ብሎ ሄዶ ከሙላቱ ጋር ተነጋገሩ ሁለቱ ደግሞ ሄደው አምባሳደሩን አናገሩ ከዛ አይ ቲንክ ለኮሎኔል መንግስቱ ተደወለ መሰለኝ ሞክሩ ተባለ ጀመርክ ከዛ አሁንና እነሱ ወደ በሜሪላንድ የሚባል ነው ከዋሽንግተን አንድ ሰዓት ሁለት ሰዓት
በአውቶቡስ ነው የምንሄደው ባስ ውስጥ ዜማውን ይያሉልኝ ድራም የመምቻ ስቲክ ተሰጥቶኝ እንደዚህ ወንበሩ ላይ የመጣው ቁጥራለሁ ያን እንግዲህ ዘፈኑ ተጀምሮ እስከሚያልቅ ድረስ አይቆም እንትሩን አቋለሁ ሙዚቃውን በሙሉ እዛው ለምምዱ ስላለው ሰማውላ አቋል ከበሮ ግን እንደዚህ ባንዶ ነው ተሞክሮ አቅ የሆነ ግን ሁለት ስሜት አለ አንደኛው ኢትዮጵያ ነው ወክል ለካውን እና ኃይሌ እና ቀለኒሳ ሊሮጡ እንደዚህ ብለው ያ ሁሉ ሚሊየን ኦሎምፒክ ላይ ሲጠብቃቸው ኢትዮጵያ ሚለው ሸክም የለም የዛይነ ስሜት ተሰማኝ ኢትዮጵያን የወከልኩ መሰለኝ በቃ እና በውጭ ሀገር ራሴ በቃ የኢትዮጵያው አርጋሰው ያ ሃይ ያ ነው ጉልበት የሰጠኝ የመጀመሪያው ኦፍ ኮርስ የመጀመሪያው ቀን ስንሰራ እንግዲህ ስጫወት እውቀት የለኝም ነግርሻል ብረቱንም ቆዳውንም አንድ ላይ ነው የምመታው እና ያው ገና ሶስተኛው ዘፈን ላይ ስደርስ ስቲክ ወደቀ ይሄ ሁለቱ ሌባ ጣቴ ጋር እዚህ ጋር ተላጠ ከዛ የኛ ዶክተር አለ መጥቶ ፕላስተር እስከ ያደርግልን እንዲህ በግሬ ብቻ በሚመታው ተወዛዋዦቹ ይጫወታሉ አኖ ኢሞሽናል ሆነዋል ለምን በጣም ስንት 9 ወር በላይ ደከምንበት ሊበላሽ ነው የሚላላቸው ከዛ እንደምንም ጨረስኩ ከዛ እንደዚህ ተሸክመኝ ይሄ መጨረሻውን ጎል ያገባው ተጫዋችል እንደዛ ሆንኩ ሂሮ አረጉኝ ከዛ በደም በፓሽን ማጥናት ጀመርኩ ምናል የቆየው የቆየ በደም ሙሉ አውሮፓንም አሜሪካንም የሁሉንም በኤር ቤር ሰብ የሰራችሁ ምልሽ በክብደት ደረጃ 40 ኪሎ በሆን ነው ያኔ በቃ እኔ እንደ 100 ሆንኩ በቃ በራሴ እንትን ተሰማኝና በህይወቴም ካረኳቸው ነገሮች በኪነ ጥበብ ውስጥ ትልቅ ምራፍ ያለው አዎ እና ምን ተሰማህ አለ በተለይ ከዛ በኋላ ምሽት ምን አይነት እንቅልፍተኛ ያንን ከቻለ ሚገርም ነው ሚገርም ነው ግን ሁለት አይነት ነው አንደኛው በጣም በጣም ደስ አለኝ በጣም እና ኢትዮጵያን ያዳንኩ መስሎ ተሰማኝ ያን ጊዜ የነበረ እንትን ምንድነው በውጭ ዓለም የተቀረጸው የኢትዮጵያ ኢሜጅ የረሃብ የምናምን የለቅሶ ነው ገብቶሻል ያ ሁሉ ፈረንጅ ቆሞ ሲያጨበጭብልን የእውነት ኢትዮጵያን ወክለናት ነበር ብለን ነው እናስ እንደዛ አዳንኳት የሚል ስሜት አለኝ ግን የዛ ነው ያል ደሞ አርቲስቶቹ ሁሉ ደስ ብሎታል የዛ ነው ያል ራሴ ላይ ደሞ እንትን አጠበብኩ ማለት ክትትል ውስጥ ገባሁ ሁለተኛ አሁን ደሞ ይሄ ከጠፋ ችግር ውስጥ ገባለ ብሎ ከጠባቂዎቹ ጋር ተመደብኩ ማለት እና ፕሬሸር መጣብኝ አሁን ማልችለው ከኔ አመል ጋር ማይሄ ኒውዮርክ እንትኑን ያስጎበኙን ይሄ ባህሩ ዳርቻ ላይ ያለ ምናምን ኒውዮርክ ፈረንጆች ሴኩሪቲ ተቀጥሮ ትልቅ ካምፓኒ ያው ትልቆች ናቸው ምንም እንትን ያሉ ይጠብቁናል ፎቶ ለመነሳት እዛ ጋር ሳይ ውሃው ጋር ብዬ ስሮጥ ይከተላል አሮጦ ያዘኝና እንደዚህ ነው ያነሳኝ ያ እንዳልኩሽ በጣም ቀላል ነው እንደ አየር ላይ ያለው ዋት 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 ላለው ነው ወይ ባኒ ምናምን አለ ፒክቸር አወረደኝና ኦኬ ብሎ ራሱ ካሜራ ተቀብሎ አነሳ የሚገርም ነው ጥሩ ትዝታ ነው ወደ ኋላ መለሰ ሌላው ጥያቄው በተለይ አንተ ማስተባበር ማሰባሰብ ተክነህበታል የወጋየው ደግነቱን ያነሳው አንድ አገር ልከ እንግዲህ አይሽ ፀሐይ እንዳልኩሽ ነው ብዙ ስለሚያቅ ነው የሚያነሳው እኔ ይሄን እንደንተን ለመናገር ይከብደኛል ግን የስ ፍላጎት አለኝ አሁን ለምሳሌ እዛ ላይ ያነሳው አለ ያን ጊዜ ህዋት ኢትዮጵያን ከመቆጣጠሩ በፊት የኢትዮጵያ ሁኔታ በጣም አስቸጋሪ የሆነ ነበር ጦርነቱ ወደ መሃል ሀገር እየገፋ ነው በኋላ ጎበዝ እኛ እንደ ኪነ ጥበብ ሰው ምንድነው ያለን አስተዋጽኦ ዝም ብለን በቃ ሀገር ሲፈርስ ቆመን ነው እንደው ወይስ ምን ነው የምንሰራው ብዬ አንድ ባንድ ስንል ነው እየጨመረ ቁጥሩ ምናምን ወደ 100 ምናምን ይሆናል አርቲስቶች የኢትዮጵያ አርቲስቶች ለኢትዮጵያ አንድነት የሚል ዝግጅት አዘጋጀን እና እኔ ሰብሳቢ ነበርኩ ተነበርኩ በጣም ደስ የሚል ያን እንግዲህ ሰንደቅ ዓላማውን በጣም ይሰድባሉ እና ለዛ ምልክት እንዲሆን ብለን ሁሉም አርቲስት አንገቱ ላይ ኢትዮጵያ ሰንደቅ ዓላማ እንዲያደርገው ነው ሲዘፈን ዘፈኑ ሲጨርስ
ሰንደቅ ዓላማ ነው ለዛኛው የሚሰጠው ያኛው ተቀብሎ ጅነስቶ ነው ዘፈኑ የሚቀጥ እንዲህ በሰንደቅ ዓላማን የማክበር ያ መንፈስ የመፍጠር ስራ ሰራ ያ በሆነ አይ ቲንክ ሚያዚያ 23 ነው ምናምን ነው የሰራ ነው ለፋሲካ በኋላ በሳምንቱ የሮማዳን ጾም ተፈቶ ደግሞ የሙስሊሞች በዓል ነበር በሳምንቱ ሰራ ከዛ በሶስተኛው ሳምንት አዲስ አበባ ስታዲየም ሰራ ከዛ በ15ኛው ቀን ነው ምናምን መጡ ያ እኔ የሚያልኩትን ብዬ እነሱም ያሉትን ብለን አዲስ አበባ ተገናኘን እና እንደዛ ተጀመረ የዋን ቅድሚያቴ ከመንት ተነስቶ በቾ ተቀመጠ አንድ ኦሮሞ አግብቶ ያቺ ኦሮሞይቱ የኔ ሴት ቅድሚያት ልጆና ሳደገች የኔን እናት አባት ለአቅማምታምን ስትደርስ በጥሩ እንዳደገች ከመቀሌ መጣ አንድ ትግሬ አገባች ይህ የአያቶች ልጅ ይህ የተወለደው አባቱ ነው ትግሬ አማራ ኦሮሞ ነው ለአቅማምታምን ሲደርስ አንዲቱ ልጅ ወዶ ልትኖር አዲስ አበባ የመጣች ከሶዶ ጉልቻ ጎልተው ሲኖሩ ተዋደው አብረው ፍሬም አዩ እኔን ወዱ ወለው ኦሮሞም ትግሬም ነኝ ጉራጌም አማራ ዛሬ ማን ሊባል ነው ማን ተብዬ ልጠራ ዛሬ ዜግነቴ በአንድነት አንድ ነው ዛሬን አጠየቁኝ ዛሬ ኢትዮጵያዊ ነው ከዛ ከኢትዮጵያ ከወጣ በኋላ ምራፍት የለኝም እንደ አይነት ነገር በተለይ የኪነ ጥበብ ሰዎች ደግሞ እድሜያቸው ሙሉ እንዳልኩሽ በመቶ በመናም ብር የኖሩ ስራዎቻቸው ግን በእያንዳንዳችን ልቦና ሁሉ ጊዜ የሚኖሩ ናቸውና የመጨረሻ እንትናቸው ለቀብር እንኳን የማይሆን ለህክምና የማይሆንና ዛመን በርኩበት ጊዜ በርግጥ ወጋየው ደግነቱ ብዙ ሰው ሚያቀው ስለናት የዘፈነው ዘፈን አለ ያ ዘፈን እስካሁን እሱን የሚተካ የናት ዘፈን እኔ አላቅ ብዙ ተዘፈኗል በጣም ፓወርፉል የሰው የሳራዊት ያለም ሁሉ ሳራዊት እናት ኮነች መዳኒት ሚል ዘፈናል በዛ ነው የሚታወቀው ብየን እና አንድ ቀን የሆነ ጋዜጣ ሳነብ እንደዚህ ኩላሊቱን ታሞ እንዳገር መታከም ፈልጎ ወንድሙ ሊሰጠው አየር መንገድ ደግሞ ትኬት ለሁለቱም ሊሰጥ ግን የህክምና ገንዘብ ጠፋ ሲባል ማቃቸውን ተስፉና አለማየው የሚባሉ ሁለት ልጆች ድሮ ሀረር የሚያቆት ናቸው ፓካች እንደዚህ ሆነ እንለምን ብለን በኢትዮጵያ ሬስቶራንት ሳጥን አስቀምጠን በሎካል ሬዲዮ ማስተዋቂያ አድርገን ገንዘብ መሰብሰብ ጀመረ 10 ብር 20 ብር ምናምን ያን ሰበሰብና እንዳገር ላክ ነው ታክሞ ድኖ ተመለሰ ያ እንግዲህ ምልክት ነው ማለት ከዛውጭ ብዙ እንደዚህ አይነት ነገሮች አሉ 70000 ዶላር አሰባስበን ላክን ያን ጊዜ ደግሞ እኛ አንድ ስሜታችንን ገልጸናል ማለት እኛ ህዝቡን ነው ምንረዳው ስንል መንግስት ደግሞ የራሱን ፕሮፓጋንዳ ፈለገ እዛ ላይ ሳንስማማ ቀረ እንዳይታይ አርገው አለፉት ግን እንደዛ አድርገናል ከዛ ውጪ እንግዲህ እንደ እምነት ተከታይ ደግሞ አንድ ቤተክርስቲያን ቅዱስ ገብርኤል የሚባል ቤተክርስቲያን አሰባስቦ ጠየቀኝ እንደዚህ እንደዚህ ብትረዱን ማለት ብሎ እና በሙሉ አርቲስቶች የዚህ እምነት ተከታዮችን አንድ ላይ ሆነን እንድንሰራ አደረግን በጣም ጥሩ ስራ ነበር በወቅቱ እና ስለዚህ ተከነህበታል አንተ ማስተባበር እኔ ተከነህበት ብለሽ ነው እግዚአብሔር ባርኮት ነው እግዚአብሔር ባርኮት ነው ወደ ጻሃዬ መጨረሻ ጥያቄ እንሄዳለን ይሄን ሁሉ አመታት ሳትናወጥ በጽናት ሳትበገር ኖርሃል ይሄን ከየት አመጣው ጽናትን ነበር ጥያቄ ምናልባት አጥሮን ካልሆነ በቀር እኮ የኢትዮጵያዊ መለኪያው ይሄው ነው አንድ ሰው ኢትዮጵያ ነኝ ሲል በመከራ ውስጥ ማለፍ ነው መከራ ሳያናውጠው መቆየት ማለት ነው ለምን ምናምን ሚል ጥያቄ እንሳ ይሆናል እንዴት አድርገው ነው አድዋ የዘመቱት በምን በግር 3 ወር 4 ወር መጓዝ ከአቅማቸው ከስልጣናቸው በላይ ከሆነ ኃይል ጋር ተዋግቶ ማሸነፍ ይሄ ከምን ይመጣል ሲል ከጽናት የመጣውን ለመቀበል መወሰን ሀገር የሚባለውን ያቆሰው እኔ እንግዲህ ከዚህ ህዝብ መሃል ወጥቼ ይሄን መከራ መሸከም ካልቻል በድፍረት ኢትዮጵያ ነኝ ማለት አልችልም እና የዛ ሁሉ ጽናትና ምናምን ፈተናውን የማለፍ ጉዳይ ኢትዮጵያ የመሆን ምልክት ነው ይሄ ምናልባት ራሴን አመጻድቄ ሆነ ይቅርታ ግን እኔ ማምነው እንደዛ አንድ ኢትዮጵያዊ እንደ ኢትዮጵያዊ ሲኖር መከራን ማሸነፍ አለበት ደሞ እኮ የሚገርመው አሁን ለምሳሌ ኢትዮጵያ እኔ የኔን ዘመን ነው መነገርሽ አንድ ሰው ቃሉን ሲያጥፍ እንዴት ነው ወር እንደሆነ አሁን ግን ሰው በቃሉ ሲገኝ ይገርም ጉድ ይባላል
ጉድ የሚባለው ሰው ቃል ሲያጥፍ ነበር ሰው እንደ በቃሉ መገኘት ያስመሰግነዋል ስታንዳርዳችን እዛ ነበር አፈረስ ነው ግን ይጠገናል ስለዚህ ጸሐዬ ተመልሶለታል ብለን እናስባለን የጸሐዬ እንግዲህ ጥያቄዎች እነዚህ ነበር አሁን ደግሞ ምን እንደው ወደ ሮሃ ባንድ ነው በሮሃ ባንድ በተለይ እናንተ ረጅም ጉዞዎችን አድርጋችኋል ሙሉ አውሮፓ አሜሪካን ሀገር ውስጥም ተዘዋውራችኋልና ከዛ ውስጥ የቅርብ ጓደኛ ከነበረው አንዱ ነው እንግዲህ የሚጠይቀህ ማን ነው ምንድነው የሚጠይቀህ የሚለውን አብረን እንመልከት አማኝ ባለው ከፍተኛ ኃላፊነት በስራም እዚህ ውጥረት ላይ ስለነበረ አሁን እዚህ ሀገር ውስጥ በሚመላለስበት ጊዜ በአካል ተገናኝተን የልብ ለልብ ጨዋታችንን መጫወት አልቻልንም እና እንግዲህ አንደኛው ሚናፍቀኝ የዛ አሜሪካን ሀገር በሄድኩ ጊዜ ሐሙስ ሐሙስ አንድ ምሳ ላይ ፕሮግራም አለን ሁሉ ጊዜ ማትቀር ተሰባስበን ጓደኞች እዛ ላይ እንጫወተው ጨዋታ በጣም ናፍቀኛ እና በዚህ አጋጣሚ እንደምን አለህ ደህና ነህ ወይ በጣም ናፍቀኛለህ ዘመቻ በሄድንበት ጊዜ ለዘማቾች ባቀረብነው ትርኢት ላይ በጉዟችን እንግዲህ እንዲቀልን በጨዋታም በቀልድም በተለያዩ ቀልዶች ያዋዛ መቼስ የኛን ጊዜ በጣም ደስ የሚል ጊዜ እንዲያሳልፍ አድርጎናል እና አንደኛው ጥያቄ እስቲ አንተ ከአዲሱ ትውልድ በዛን ጊዜ የነበሩ ተማሪዎች በመናሳየው ትርኢትና ባቀረብነው ሁሉ ነገር ምን አይነት ስሜት ውስጥ እንደነበረ እስቲ ስሜቷቸውን ለህዝብ ይፋ ብታደርግ ደስ ይለኛል። ሁለተኛ ደረጃ ደግሞ በዛ እንደሚታወቀው በዛን ጊዜ ከኛ ጋራ በመንግስት በኩል ከኛ ጋር እንዲሄድ የተሳተፈ አንድ ካድሬ ነበር እና ስለ ማንጉዳይ እስቲ ያለህን አስተያየትና እሱን ነው የሚመለከተው ደግሞ አንዳንድ ነገሮችን እንግዲህ ብዙም ተጫውተናል እንዴ እሱን በሚመለከት አንዳንድ ነገር ብታዋዛል እንዴ ነበር እንግዲህ ጠየቀሽ ጆቫኒ ሶስት ጥያቄዎች አዎ የረጅም አመት ጓደኛ አዎ ሮሃ ባንድ በጣም የማከብራቸው ባለሙያዎች የመጀመሪያ ከእንትን ከክለብ ጨዋታ ወጥተው የቀን ኮንሰርት ሊሰሩ ጆቫኒ ነው ያነጋገረኝ እና ነው ሰምቶ ብሔራዊ ቲያትር ታማኝ የሚባላል ብሎ መጥቶ አናገረኝ። እነሱ ደግሞ ያን ጊዜ ኢትዮጵያ ውስጥ ላይሰንሱ ነው የሚሰጡሽ እነሱ ናቸው በቃ ጥሩ ዘፋኝ መሆንሽ ወይም አለመሆንሽ። ከእነሱ ጋር መስራት ዘፋኞቹ በዛን ጊዜ ሳይከፈላቸው ሁሉ መጥተው የሚሰሩ አሉ። ከእነሱ ጋር መስራት ራሱ ክብር ነበር እና ያን እድል ሳገኝ በጣም ገረመኝ እና የመጀመሪያ ስራችን ራስ ቲያትር ነበረ እና በወሬ ነው የሰሙት በአክቹዋል ስራዬን አያውቁ ናው ጀቫኒ ነግሯቸው ነው ብሔራዊ ቲያትር ምናምን ያዩኝ ወጣቶች ሲያዩን ጮሁ ይሄ ልጅ እዚህ ደረጃ ደርሷል እንዴ እያሉ ከዛ ያው ጨርሼ ሶር በጣም መድረክ እንድትመራላቸው ነበር እነሱ እንደውም የጋበዙ አንተ ግን ከመድረኩም ባለፈ የራስን የፈጠራ ነገሮች እያካተትክ ማታዲያ እንግዲህ እንደሷ እና ተገርመው እንደነበር ያጫወተኝ እና እንዳውም እዛው ላይ ሙዚቃ ያዙ ብዬ አላብራቸው አላጠነው ዘፈኑን ነገርኳቸው ገቡ ጨሰ ነው ምንሽ ቤቱ እና በቃ ከዛ ጀምሮ ከኛ ጋር ነው የምትሰራው በዛው ገባ አዎ እና የትም ቦታ ሲሄዱ ከታገር ሲዞሩ አብረን ነው የምንሄደው ከሁለት ፐርፎርማንስ በኋላ በድብቅ ከዘፋኞቹ ጥፍ ይሰጡኝ ጀመር ገንዘብ ይሄ እውነት ነው ይሄ ክሬዲት ይገባቸዋል እና ከሮሃ ጋር መስራቴ በጣም ደስ ይለኛል እነሱም የመጀመሪያቸው እኔም ከነሱ ጋር የመጀመሪያ ነበር በዛው ውስጥ ያለን የሰፈራ ፕሮግራም ተብሎ ጋምቤላ እና መተከል ተማሪዎች ከአዲስ አበባ ዩኒቨርሲቲ በሙሉ መምራኑ ምንም ሴቱ እንደለም ዘመቱ የዘመቱት በራ ውስጥ የሆነ ቅጠልና ጎጆ እየሰሩ ነው የሚተኙት ለገበሬው እየሰሩበት ነው ጭቃው ለነግርሻል እንጂ ቢምቢ ይባላል የበረሃ ደሙ ምናምን የሚናደፋልና ጎበዝ ይሆንና ያለው አረቂ ግሩን ይቀባል እንትኑ እንዳይ በጣም አስቸጋሪ ግለኛ የተሻለ ድንኳን ሰርተው ሰጡን አርቲስቶች ብለው አክብረውን ምግባቸው ምናጭ በጣም ያኔ የነበሩት ተማሪዎች ከፍለዋል መምራና ተማሪዎች በሆነ ለሀገራቸው ከሚገባቸው ላይ ከፍለዋል ያ ሆኖ ከምቾታቸው ቀንሰው ለኛ ምቾት ሰጥተውናልና በዛ ጊዜ ዘመታችሁ ሀገራችሁን ብላችሁ በዛ በርሃና ጭቃ ውስጥ ለኛ የተሻለውን የሰጣችሁን የዛን ጊዜ ኢትዮጵያውያን ምስጋና ይድረሳችሁ በእውነት የማይረሳ ጉዞ ነበር ከዛው ላከረው አባን ጋር
አሜሪካን ሀገር ነው ሄደው ያን ጊዜ ድምጻያኖቻችን ነው አይደበበ አመል ማላባተ ብርሃን ኃይሌ የሚባሉ ናቸው ባንዱ በጣም ፌመስ ነው ዘፋኞች ደግሞ እና የመጀመሪያው ፖስተር ላይ እኔ ያለው ብዙም አልገመቱም ባንድ መድረክ ግን ቀየሩት የመጀመሪያው ሸዋችን ካሳየን በኋላ እንደውም ሩሃና ታማኝ እስከሚባል ድርሳኔ ጉራ ይሆናል ራሳቸው ቢናገሩት ነበር በህይወቴ ደስ ከተሰኘውባቸው ስራዎች አንዱ ከነሱ ጋር መስራቴ ነው እና ጆቫኒ ሪኮ ሰላም ሲዩም ጊታር ዳዊት ፍሩ ኪቦርድ ዚህ ያለን ኤልያስ በቀለ ድራመር ነበር ውጭ ሀገር ስነት ደሞ አሸናፊ አወል ሶሙና እና ዮናስ ወይም ስሞን ደገፌ ሳክስፎን እና ያሬ ተፈራ ሳክስፎን ነበሩ አይ ሆፕ አረሳውም እነዚህ ባለሙያዎች በዛ ጉዞም ሆነ በሮሃ ታሪክ ውስጥ እና በኢትዮጵያ ሙዚቃ ታሪክ ባጠቃላይ የማከብራቸው ትልልቅ ስራ የሰሩ ናቸውና ባላችሁበት ምስጋና ይድረሳችሁ መልካም ጆቫኒ መጀመሪያ ላይ ምን አነሳ በተለይ አሜሪካን ሀገር ስንሄድ ሐሙስ ጓደኛሞች እንሰበሰባለን እንገናኛለን ምንድን ነው ሐሙስ እኔ እንደውም ምናልባት የቀን ቅዱስ ስለሚባል ነው ለምን ተመረጠ ጀምረው ዝም ብሎ በማን ሬጉላር ቀን ነበር የጀመርነው አሁን 20 አመት አልፎናል ሁልጊዜ ምሳን ላይ ነው የምንበላው እና አንዳንድ ሰዎች ከኢትዮጵያ ወደ አሜሪካ ለጉብኝት ሲመጡ ቀኗን አስተካክለው በሐሙስ ቀን እንዲደርሱ ሆነ ይመጣሉ ምሳውን ለመብላት ተለመደ ተለመደ እና አርቲስቶች ከዚህ የሚሄዱት በሙሉ አሁን ግዜ አሁን ኮሮና ከመጣ በኋላ መገናኘት ቀረና ቨርቹዋል እንገናኛለን ሁሉም ሰው ምግብ ይዞ ማታ ማታ እየተያየን እንበላለን እናወራለን እንስቃለን እንትኑ እስኪ ግን በዚህ በኮሮናው ምክንያት ትንሽ ላላሲል የሆነ ፓርክ ነበር እዛ ፓርክ ውስጥ ሄደን በርቀት ሆነን ምን በላውን ይዘን ንጫወታለን አልቆመም በብዙ ነገር ማል አልቆመም ለኪያ ብርዱ ሲገባ እና ውጭ መሆን ሲያቀተን በቨርቹዋል አረግነው በዛ ውስጥ ብዙ አሁን የተወሰኑት የሮሃ አሁን ንጉስ ሰለሞን የሚባል ልጅ አለ የኔ ጓደኛ ነው ግን ከልጅነቱ ጀምሮ የሮሃ አድናቂ ነው ሶ ምንም ነገር ላይ ሮሃ መኖር አለበት ብሎ ያምናል በቃ እና አሁንም ሲያገኛቸው ሮሃ እኔ አብሬ በሰራሁት ያንተ ሮሃ ይገባኝ ምለዋለሁ እና ከዛ በኋላ እሱን የሚሉ እኔን የሚሉ ሌሎችም እንዲህ የተሰባተ ሰፋና እነ ኤፍሬም ታምሩ ነንዋይ ደበበ ፀሐይ የሚቀር ሰው የለም ሐሙስ ሐሙስ ቋሚ ነው እስከ አሁን እኔም ባልኖር በእንትን በቨርቹዋል አሁንም ጆይን አድርጋለሁ እና እሱ እየቀጠለ ነው 20 አመት አልፎታል ሆፕፉሊ በህይወት እስካለን ይቀጥላል ብዬ አስባለሁ በጣም ደስ ይላል ሁለተኛው ጥያቄ ነበር ጆቫኒ በዘመቻ በሄድንበት ሰዓት አብሮ ነው የዘመተው አንድ ካለ አይ አንድ ያነሳው ነገር አለ አሁን ወደ ጋምቤላ ሄድነው በሄሊኮፕተር ነው ወደ መተከል ስንሄድ ግን በመኪና ነው እና ረጅም መንገድ ነው እኔ ነበር ማዝናናቸው እንደ አውሮፕላን መስተንግዶ ብስኩት ሰጣቸዋለሁ ጭኝ ሄጅ ሳያስቡት በመሃል ላይ ኢንተርቴንመንት ሳንውላቸዋለሁ ቀሰቀሳቸው እንደዚህ በጣም ቅርብ ነበር እና ቡድኑንም የሚመራው ያው ከመንግስት የተመደበ ካድሬ ነው እነዚህ ሮሃ ባንድ የሚባሉት ግን ለፖለቲካ ሩቅ ናቸው ምክንያቱም የሚያገናኛቸው ነገር የለም እኛ በመንግስት መስሪያ ቤት ውስጥ ለምንሰራ እናቃቸዋለን እና የመንግስት ዲሲፕሊን ህግ ምናምን ያናቃልን እሱ አይገባቸውም እና ሌቮን ፎንዳች የሚባል እንግሊዘኛ ዘፋኝ አለ አሜሪካ ኖሯል በግማሽ አርመን ነው ግን ኢትዮጵያዊ ነው ኦፍ ኮርስ እና ከውጭ የውጭ ባህሪ ነው ያለው ኤወይ እና አንዳንዱ ነገር ካድሬው የሚያወራ አይገባም ሄይ ብሎ ሊያስቆመው ይሞክራል ንግግር ሲያደርግልን እኛ እንሳቀቃለን እና ማን ጉዳይ ነው የሚባለው እና እኔ እንትስል ኮምሬድ ሁዝ ቢዝነስ ኢዝ ካሚንግ ላቸዋለሁ ይስቃሉ በቃ እሱ ሲመጣ ስለምንፈራ ኮርነች ሁዝ ቢዝነስ ላቸዋለሁ እና እነሱ አንዳንድ ነገር አይገባቸውም እኔ ይገባኛል ምክንያቱም እኛም ጋር ብሔራዊ ቲያትርም ሆነ የመንግስት መስሪያ ቤቶች እንደዛ አይነት ሰዎች አሉ እና ነገሩን ስሙዝ በማድረግ በኩል ሮል ነበረኝ እኔ በደንብ መልካም የጆቫኒ መጨረሻው እንግዲህ ጥያቄ የነበረው ድሮ የነበረንን በተለይ ዲሲፕሊን አሁን ያለው ወጣት አያቆም በረውሃ ባንድ እስኪ እሱ ነገር አጫውታቸው ይላል ትልቅ ነገር ነው ረውሃ የዛ ዘመን ሙዚቃ ነው ስለዚህ ትውልድ ተቀይሮ አዳዲስ ቆመዝ ሙዚቀኞች መጥተዋል ይሄ የማይቀር ነው ሂደት ነው የሚቀጥለው ትውልድ ደግሞ ሌላ የተሻለ ሊሆን ይችላል ረውሃ የቀየራቸው ብዙ ነገሮች አሉ ለምሳሌ
ባናኖራችን በኢኮኖሚያችን ምክንያት ሙዚቀኞች አካባቢ ጥሩ መልበስ ጥሩ መንዳት ማምን እድለኛ አልነበር ነው ምክንያቱም ሊሚትድ ነው እንትናችን በሌላ በኩል ደግሞ ትምህርት ቤት እንደዚህ ተምሮ ትምህርትን የመጨረስ እድሉም ጠባብ ነበር ሙዚቃ ትጀምራለች ትምህርት ታቋርጫለች ሯዎች ይህንን አልፈውታል አብዛኞቹ ዩኒቨርሲቲ ጨርሰዋል እና ያ ይሄ አዝማሪ ሁሉ ያልተማረ አርጎ የማያውን እንትን ቀይረውታል ይሄ ለነሱ ክሬዲት ይገባ ሁለተኛ ላይ መድረክ ላይ ብርምፕ ለብሶ የተከበረ ስራ መስራት እንደሆነ ይሄ ለትውልድ አሳይተው የመቀየር ነገር አይተናል ይያየ ነው የተቀየረ ነገር አለ ድክመት አለ ኦፍ ኮርስ የትኛውም ነገር ሙሉ በጎ ሊሆን አይችልም አንዳንድ ነገሮች ይኖራሉ እና ዲሲፕሊን ለስራቸው ያላቸው አክብሮት ሙዚቃውን ክብር እንዲያገኝ በማድረግ በኩል ትልቅ አስተዋጽኦ አላቸው እና ለዚህ ሊመሰገኑ ይገባል ከነሱ ትውልዱ መማር አለበት እኔ ምልሽ ለሊያየን ገንዘብ ከፍሎ የገባ ተመልካች የጸዳ ልብስ ለብሰን በዲሲፕሊን ሰዓት አክብረን መስራት በየትኛውም ዘመን ቢሆን ጥሩ ነው እንጂ አይጎዳም እና ትውልዱ ዲሲፕሊንን ለሙያ ክብርና እውቅና መስጠትን ከነሱ ሊማር ይገባል አዲሱ ትውልድ ላለ መልካም እግዚአብሔር እንዲያው ለነገሩ እንዴት ነው ስላፈታተሩ እንደኔ አንቺን ያየ ሁሉ ተባልተው ይተላለቃሉ አንቺን ያየ ሁሉ ይተላለቃሉ አይነ ፈርሰ ተረከዝሽ እኮ ጭላ ያለ መልክሽ ወነ በጣ ላየሽ ሁሉ ወደ ሶስተኛው ጠያቂ እንሂድ ሶስተኛው ጠያቂ ደግሞ ወደ ሀገር አሜሪካን ነው የሚወስደን አብሩክ ጓደኛህ ነው ማን ነው ምንድነው የሚጠይቀን የሚለውን ደግሞ እንይ ሰላም ጤና ይስጥልኝ ክብሯን ኢትዮጵያኖች ስሜ ተስፋ ይባላል ከዋሽንግተን ዲሲ አካባቢ ነኝ ጥያቄንም በጽሁፍ መልክ ነው ማነበው ወደ ጥያቄ ስገባ ከድሜህ ግማሽ በላይ የታገልክለትን ኢትዮጵያዊነት ከለውጥም በፊት ይሁን ከለውጥ በኋላ በእኔ አመለካከት ከውጭም ከውስጥም ኢትዮጵያን ለማፍረስ የሚታገሉ ኃይሎች እንዳሏት ሁሉ ለምንድነው አንተ ከአክቲቪስትነት ባለፈ የታገልክለት ኢትዮጵያዊነትን ህዝብን በመሪነት የማትታደገው ይህስ ነገር መምጣት የለበትም ብለህ ታምናለህ? ለምንድን ነው በመሪነት ማትሳተፈው ከአክቲቪስትነቱ ባለፈ ብለዋል? እኔ ራሴን እንደዛ ቦታ አስቀምጫለሁ። ጊዜም ማየው ራሴን እንዳንድ ዜጋ ነው። እንዳንድ ዜጋ አስተዋጽኦ ሊኖረኝ ይገባል ብዬ አምናለሁ። እኔ ብቁ ነኝ ብዬ አላስብም። ብቁ ነኝ ብዬ የማስበው እንደ ዜጋ ግዴታዬን መወጣት አለብኝ የሚለውን በምንም መለኪያ በታዘዝኩበት በተፈለግኩበት ላደርግ በምችልበት ሁሉ አደርጋለሁ። የተቸገረ ሰው ለመርዳት እንኳን የብሔር አጥር ሰርተናል እና ይሄ አያኖርም። ይሄ ደጋግሜ እላለሁ። ትልቅ የሆነ በካንሰር ደረጃ ያለ በሽታ ይዞን ፔንኪለር እየወሰን መኖር አንችልም። ችግሩን ተጋፍጠን መፍትሄ መፈለግ አለብን። ስለዚህ እንደ ዜጋ የሚገባኝን አደርጋለሁ። መሪ ለመሆን ግን በጣም ሌሎች የተሻሉ አሉ ብዬ አምናለሁ። መሪ ግን ከባድ ነው። መልካም። እንግዲህ ካንታማኝ ካንተ ጋር ስንጫወት አንተ እንግዲህ ቀድምን ብያለሁ ዘርፈ ብዙ ከያኔ ነህ። ካንተ ጋር ረጅም ሰዓቶችን ነው የምንወስደው። ክፍል አንድን ተመልካቾቻችን በዚህ እናብቃና በክፍል ሁለት መልሰን እንገናኛለን። ልክ እንደቀደሙ ሁለገብ ከያኔ ስለሆን ክፍል አንድን ዝጋላቸው እየጠበቁ። የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የቆያችሁት በእኛ ፋንታ ወይም ደግሞ በነሱ ፋንታ እኔ እንግዳ ጠያቂዎቹ የኔ ጓደኞች ሆኖ እኔ አልሳት ቆያችሁ ምንድነው የጎደለው? ችካል በጣም አበዛ ነው? ጠነከረ? መዝናኛ ይጎለዋል? በሚቀጥለው ፕሮግራም ላይ ጥያቄውን